ميست من الدمت سرا ثلاثي درشاتين من الدهونة هلا في النتاتين من الدهونة أسكتم ياوك يبيهون نورو يلالو بزيا قبو سووج يهي بطالي ببيروهاتين من البات ببرسنت من ساتو كاكم ماش بلاي بزو بيتوچين لشكر مدارك نقرنو درشاين هوك يبيهون نورو يميلا سمالتنو اندبال اندميس من مدارك اندالبت أسكدمي وأقوله لما النور إنه متعصب ولا ما الجوان ميوسنا فكرنا متعصبوا نقدر جنت جبتوا يتسني وسفر عليه من على فينس الدالجن بزوجاتن كادمو سنة كجبان ميجت ما تجري زانة هلونا ما من يسرع ما من يقدر جيم ملونا جر كادمي عم السمرنا متوق علبت عندنا اليوم تجوار ميلو لا يمسلو يشلال ويسرام ميلو لا يمسلو يشلال وهم دقمون بيسرروس نجاروش بقدر تاسون ميت أيق أي مسلم لازينو بقابي تشاو عالمي على سوتش بال تدرجو نجاروش بزو قدرات على باتشوم ميستم بال على درجهم بدم بتاع قالتش بال ميست على درجهم بدم بيأوكل سلزي على درجهم على رجشهم يجيبون نجار على سرعتهم بميل يكاسس علو مالتنو انقدي من مدرج إن ده اللي بتسكت معك أو أسمره مسلم ما يجابه وهم ده مسلم ما يعقد مدرج اللي بتنا يعقوم يالتدرجه ونقولي أكله لمن لمن التدرجه ما نن مارج إن ده اللي بتاعك ما يالتدرجه ونقوله شو كيتايوت من يمان مان يمن حلا في النت عنده هنا بيعقنو سلذي النذي نقوله شن بيعق إن عندي ردة أسكدمو ليه ميجابه وليهوك ميجابه نقرأ اللي معه سو سلذي أوكو بيجابه سلامي سرود درشاتهم سلامي وطننا سلامي أدرجوت نجاريهم مسراتو عندنا ولا إلهنا مسات أو إركات عدستين ورالنجي بعد مسرات بزوجك توج عينورم سكوا وجد درستكم ما من ما دكن دالبت ليرجام ليها جزم يشلا سلذي هنا النجارستي ساقة وسويتش إنديا وطننا عندي ردو عندنا دسويتشن عن ستن زهري النجار كرالن مارتنا بس يقول ده سانسا بعد دقن بتبيت سرعت سرتو ما جيت عشانن إنجي ما عند سرعة بزوم تكرت يسدتهم تسرتو إنه متعيو سلذي ما عند من سرعة ما هو قلبن ما لسه نمسالي نمسالي بانسا يا دقن بتبيت هولي سرتوهنا اللي من ناقنيو ما نعرف لو بزوم ينيا قد عدد لهم ويم دقو ما نعرف لو ميلون نجار بزوم ما تكرت تبقى بنم ويم دعوا على مسراتو سرتو تكينتو ما عندها صدق على ماوك عندنا قرنو مسراتو بتشام التايو ويم دعوا بعيلة بكل دعمو أبطو بسياسة دا يا يش مست باليو بيتبعت دا عند سنة فلت كوترو تشلالة ويم دعوا أبطو بسياسة دا كاي سلايج بالوان دياس دا تبقى عليك الناتو ستة دا الناتو ستة دا يدعوا موبال مستي نو ما أصلت على البات مريت أبكال النزي سويج بتيك كرني جاب تشان نجار كم أو أكو جساهون كم تبت بيت يعلون نجار يايو ببيت هاتشو يتبكالو مالتنو فلذي أني ده مزاري ما ملص مفلجو النزي نجاروش نورجن ما نو ما أصلت على البات هي يبالي مستبيين مكافح فلاتشون يقول زرزرو ينورم جن قتشتون نو ما سيت مفلجو ويم دقمو تهذا ما من البات ميلون تياك مكافح ترن سويج أنت ياك عندي ملصو نو يمن نادر قلنا ما إنه هي نجار ما رجع اللبت ميلو متوقع اللبت هذا الزا درشاب اللي اللبت منور يالس أيك إنك منور نعمة تال ما إنه ما يتأيكم دائما درشون أيك ما درشوا الست أمة ببزوج قابتش مكاكل ميكسة توم نجار هنا درشاب اللي اللبت قابتش منور يالس أيك إنك منور نعمة تال ولتم يالس أيك إنك ليلانيون لمكسة سنجي ما رجينا بربنين سالارج كويو إتدارك قارين راسينيو أقول لكم ميل سميت أفتر منا نقروا تشيستك أكلوا مالاتنا سلزي يمان درشان دهونا سايلة يوغبتو وار ويهولة تور لك أيوش لالو كذا عندنا سراوج سامنت وار ساي سرون ميك أرو سراوج نوش لالو السوم السوان ستبك السوام السوم ستبك بوالي تقل مكنياتيونا العالم السراتو جن ماان من مسراتن دالة جنبتكن بتاوك ترفالو بنا قرات شلي يتسرّون عروش ما جيت بشارلهم عندهن دي يعني النجار يسرّهم ما كان فاليو يدرّقال بدو تشاتين لما هم بالن بات قدّاي بدو هلا في النتوج سوّج بقد أروحوا سوّج عندي سرّان ما يحسبوت لذي يبال يمستي مبالن قزوم تكرت عيستهم مسرات سلالة بات كفلو قدروا يسرّالو
كذا ما عند رشانه يميلون ميت أيك ميلم مياس ميلم بقدر الصو يسرال مالتني يسرال نجار ولا تمي أغني علو أنا جن زيجا نجار مسراته بتشاس هون إيه بمسراتي ده تصدق علو قصك أثينا درجت لكن إنه نتو بتأم ترجمي علو مسلينيال مستني ناس سبا بيتوست مسراو ما نيوم نجار أنا يتسراو نجار بتشارل ما أغنيه أني ناس سبا مسراتو كسوا غير علني نجار واجي ساتو على مالتنا باليوم مسرات على مسراتو بتشاس هون يسراو نجار مستول التاجين اللي جو تشلي أغنيه يشلالو جن ثريو يعني نسرا بمسرا بتكذي يتسرى على تنسو ياسة بس لما يسرى ياسو زنبول يتسرى ونقر بيتشار لمياو ميستم هنا تشليج عباتي بالي هن النقر عدر رقا يمي لم نقر عمت علينا يهن بدو تشلا بان لو بتقام ترنو بيتوست مقب تسرطو مبالاتو بيتشاسا هون يتسرى بيت من قدنا يسرى وكال لسرى اللي تسو لبن مياك كفلال سلزي درقيتو بيتشاسا هون قنين ينتاوي ترفم عندما يسات متاسب على البتنا عندنا دي بس مفنا مكنيات عندنا جنزبي على لوسو بجنزبو عرض سرتين قطرو لي السر رجلا ونتم نقولش لي مالو شلال كن أنا ميقول لنا قرية لو يدوم يقرر على نقر يمثلني على لنا نزي نزي نقر وش لان صاح بيرد جمعنا نقر سين على سال مش زولا يعني للي نبرون قال عن ثتو على البركة كن أهون دالكو ولا تأكلن مدرشين لبنا مهم دعمو بقى عنا سر علن يعني عندي ناندي عندي كوالا رجيم مهم عندي ناندي على الدم ويسويلال ويسواتلال لش بقى عنا سر علن يلالو نا بعند زمن بلو بزمن دم بلو بمنم بتشال ماستر رجيم مكرال نا يوم نمي على رجس أو بتجني بتجزي منم تجري لهم عندنا لكن عند زمن نورو أمي أرجل سو لا تجني متشال باتشوا الصمال هني تاو تشالو أنا بزوج زي يني عدد لم تبلو عندنا دلالة في الناس وش مول لا مولو ميتاو مالت بعلم ميستم بيتوست على منهم على في الناس ندليل لي ماسب نجارم عندنا نجار يتعيل سوسة استساسة بعون كحالنا نارجو حالنا ميبالو نجار ندارلونو شيء نوروس تدرجة عون بجانب ميدرج سوهم ميرجعوا زمرم ميرجعوا تدرجة جنيوانك أدلعي زمان وين تكفلوت ميسراسة وما يجني بيت، وين دكمة تكفلوت يتسرع من قرن ورا ميانس بيت، وين بتشاي تلاقي أنا قرين ورا، نا السنة قرن لاي عن ديو يسوي passion ديو عن ديو من جم جمانو أوكو عن ديو على عن دزة لبيتي من عامن بلو بزو لكن عندهم كوتش جروس فنا بتلاقيه عن importance سون ما نسافر بيجينه ماشي بتلاقي هي ذاري بعلن بتلا زمن هيك عبتشا تلقى كوش قرب مني هني مثلاً يال قن مبالا اللبت يهونا مسار وصي اللمالت عندهم يعني نقدر نديسارون كوان من قدراتشو سووتش بيت من ناس كباتشو سووتش يردات النت مين عندي يمتكات المين جاود بيتو مستنا النات كفلقة النات إن مستنا مسردا كالكالج ينات إن مستنا هولو نقدر ما كاتتني هم مثلاً لذي نو يا جنينة تعرف ما يجنيو، سلذي جنزب من وراء سو لا يجني خلال، جنزب من بالا من وراء سو مقدار لا يتشال خلال، آن دندن آن رسيت بجاب تشسي جابو، إيه يا على في النت مسمرات شنو، درشات شنو تبلو، سيجابو لي أقود، بعد دكوب ببيت دكمو لي سالت إنه بتي جبال، لي لم دوب بتي جبال، بزاقو دايس، هاجبا إيه درشاينو، هاجبا هن النو جاب تشم تعيب بني بلو، ماوك على باتشونا. እንዲያውምኔ ከሌላ ሰው ከመተካት ከመጀመር እኔ አሁን የተወሰነ ጊዜ ተጋብተን ሰውም አልነበረም እኛውንን አላፍነቶቻችን ለምንወጣትን ስራ የነበረውና ለግንኙነት የነበረው ጥሩ ትዝታም አለው ከዛ ረዳት እኮ ሲከብዳልም እና ብቻ ለይግድ ማስከባትም ካላስፈለገ ሐላፊነት የተወጣው ለባሊ ነው ለሚስቴ ነው በሚል ሰዎች መወጣትን ተዘጋጅተው መግባት አለባቸው አሁን ብዙዎች قابتشو عن نقر دي السرى يفلقال امي سرابة لللبت كيزي على مساراتو يقجت مكنياتي ونال بقني ميساتشو عيركم اني نال ترداشين يمديت قابتشين نارا قالو اني نس اتردامو يمديت قابتشين نارا قالو يالو النزي نقرو تشي بمكنياتنا بنيش انيش منو ما اتمتاتشو كما قبات بفيت ايهي يني درشانو يميلون نقر ماسك مشارة لباتشونا مان من يسرى من بمان يسرى يمي بالو نقر ايه تونك ارمي بياكو
እርዳኝ በኋላ ነው የሚመጣው። አሁን ሁለቱም አያገዘኝም አታገዘኝም ነው የሚባባሉት። ሁለቱም ገዛ ፈላጊዎች ናቸው። መጀመሪያ ዋናው ስራ ይታወቅ ስለገዛው ከመነሳት በፊትና አንተ እንዳልከው ጥያቄ ነው። ነገር ግን ባለነትና ምስትነት የሚጠይቃቸው ነገሮች የሚያግዝና የሚሸፍን ሰው እንኳን በሌለበት ሰዓት እነሱ መሳት እንዳለባቸው መዘጋጀት አለባቸው። የሚረዳ ሰው እንኳን ቢቀጥሩ የኔን ኃላፊነት የሚያግዝ ሰው ማለት አለባቸው እንጂ እኔን አይመለከተኝም የሚል ነገር ምን የለበትም። አሁን ቆይተ ከሆነ በፊት ቀላል ነበር። ወንዱ ድርሻ አለው ያቀርባል ይሰራል። ሚስት ደግሞ ቤት አለች እሷም ቤቷ ስለዚህ ግልጽ ነው የሚያፋጥግም ነገር ብዙ አታገኝም። አሁን ግን በፊት በወንድነትና በሴትነት ያለው ሚና ጥርት ብሎ ስለሚቀመጥ ቤተኛው ማበርስ መካከል የሚፈጠር ግጭት አልነበረም። አሁን ስትመለከተው ግን በወንድ በሴት የሚለው ሚና ወንድ ሴት የሚለውም ትርጉሙ ስለተቀየረ ተግባሩም እንዳይወጣ አድርጓል። ስለዚህ የተግባር የሚና ልዩነት የለም። የሚና ልዩነት የሌለው ነገር ምንድነው? እኩልነቱ ምንም አይነት ልዩነት የሌለው አለ እስኪያስመስል ድረስ ነው። ስለዚህ በጋብቻቸው መካከል ሁለቱም ወንድ ናቸው ሁለቱም ሶስት ሴት ናቸው። እንደ ወንድ እንደ ሴት ሁለቱም አክት ያረጋሉ። ያኔ የተደበላለቀ ነገር ይፈጠራል ማለት ነውና የሥራ ወይም ደግሞ በጋብቻ መካከል የሚና ግራ መጋባት አለ። ያ ግራ መጋባት እነዛ ነገሮች በጋብቻ ውስጥ እንዳይገኝ ስለሚያደርግ ለግጭት፣ ለጥል፣ ላለመርካት፣ ላለመግባባት ከዛም ደግሞ ለፍቺ ይዳርጋልና ቀደም አንተ እንዳነሳው የሚያግዝን ሰው አስባለን ጋብቻ መስርተው ባልነትና ሚስትነትን አስቡ ተግባራቸውን አስቀድሙ አውቀው ተመቻቸው ስለተመቻቸው ይጣበቅብኛል በሚል ድርሻቸውን አቆ ሊገቡ ይገባል ማለት ነው። አዎ እሱ ነው። ብዙ ጊዜ አሁን እንደ ወሬ ሲሰማ ሰዎችን ስታይ ማግባትን ፈልገው አግብተዋል ግን ያገባውን ሰው ኃላፊነትና ኑሮ ብዙ ሰው ይሄ እንግዲህ ቁጥሩን እንትላርገውና እንዳገባ ሰው መኖር ይቸግረዋል። ባሏ ያለ ባሏ እንዳለ ያሰበች መኖር አትፈልግም። ሚስቱ ያለች ሚስቱ እንዳለች መኖር የማይፈልግ ብዙ ሰው ይታያል። እና አሁን አንዳንድ ቤት ውስጥ መደረግ እንዳለባቸው የሚታወቁ ነገሮች ሆነው እንግዲህ የባልም ይሁን የሚስት የሚደረጉ ነገሮች እንዳልተደረገ ያቁታል። ከዛ ግን አለመደረጉን አይተው ዝም ብለው የሚቀመጡ ብዙ ሰዎች ይታያሉ። እና ለኪዮና ሰው ሰርቶ እንዲያመጣ አሁን ምሳሌ እንዲሆን ይሄ ማለት አይደለም እንበልና የተሰራ የተዘጋጀ ምግብ እንዲቀርብ አስበው ወደ ቤት ቢመጡ ቤት ውስጥ የተዘጋጀ ምግብ ባይኖር ተነስቼ ላዘጋጅ ከመአለት ይልቅ ዮና ሰው አዘጋጅቶ እንዲያመጣው ቁጭ ብሎ የመጠበቅ ነገር ሆቴልም እኮ ያው አንድ አማራጭ ሆኖ የሚከድበት ቀል ሊኖር ይችላል ይሆናል። ግን ያላ አይደል ፕሮአክቲቭ ሆነ ከራስ አነሳሽነት ተወስዶ እንዲላርግ የማለቱ ነገር በቃ እንዳጋጣሚ አብሮ የሚያግዝ የነበረ ሰው ከሌለ ቤት ውስጥ የተለመዱ መደበኛ ነገሮች ጭራሽ የሚጠፉባቸው ብዙ ቤቶች አሉ። ድሮ እንትንም ይደረግ ከነበረ የሚያግዛቸው ሰው የሌለቀን ግን ምንም የማይኖርባቸው ብዙ ቤቶች አሉና ምንም ነገር አልሰራህም ማለት ጋብቻው ይፈርሳል ማለት አይደለም። ይጠብቅብሃል። አሁን መታሰብ ያለበት ያ ነው። ምናስገባቸው ሰዎች ኃላፊነታችን እንዲሟላ የሚያግዙን ከሆነ እንጂ የሚተኩን አይደሉም። ከዛ ሁለቱም አንድ አይነት እንቅስቃሴ ኖሯቸው በሌላ ሰው ኃላፊነቶቻቸው የሚሟሉ ከሆነ ምናልባት ሊያገኙት ይችላሉ። አሁን እንዲያውም የብዙ ቤት በተለይ እንዲያው በማቀው አንዳንዴም ሆም ብዬ አጥንቸዋለሁ ወይም ደግሞ ያዩዋቸው ሰዎች አሉና አቅም ኖሯቸው ሶስት አራተኛ ቤታቸው የሚያገለግል ሰው አምጥተው ሙሉ ነገር የሚገለገሉበት ቤት ያለ ሰዎች አሉ። የሚፈልጉትን አግኝተዋል። ነገር ግን እነዛ የሚፈልጉ ነገሮች የሚገኝበትን ሂደት ስላላገኙ ግንኙነታቸው ብዙም ትርጉም የለውም። እናቴን እኮ እንደ እናት ከማይበት ነገር አንዱ ስለሰራችልኝና ስለአደረገችልኝ ነገር ብቻ አይደለም ያንን ነገር ለመስራትና ለማድረግ እኔን ያሰበችበት የሄደችበት ሂደት ካገኘሁት ነገር በላይ ነው ወይም ደግሞ ካዘጋጀችልኝ ነገር በላይ ነው። ሚስቴንም ሳስብ ልክ እንደዛው ማለት ነው። የተደረገው ድርጊት ብቻ ሳይሆን የተደረገበትን መንገድ በምን አይነት ሁኔታና ከባድ አስቸጋሪ ሁኔታ ዋጋ በመክፈልም እንዳረገች ሳስብ ለሚስቴ ያለኝ አመለካከትና እይታ ይጨምራል ማለት ነው። እኔም ልክ እንደዛው በሚስቴ በኩል ስለዚህ ሚናው አንድ ነው።
ሚናውን ደግሞ ስትወጣ ተግባራን ስትወጣ ደግሞ ለግንኙነቱ የምትሰጠው በጣም ብዙ ትርፍ አለ በጣም ብዙ ይባላል እኮ ለምሳሌ እኔ አንድ ሰው ከዚህ ፍት ገጥሞኝ ያቃል በብዙ ችግሩ ደርሶለታል ምናምን አግዞታል አንድ ጊዜ ግን ትልቅ ጥፋት አጠፋ ያ ሰው እንዳይፈርድበት ፈለገና ጥፋቱ ግልጽ ነው ይታወቃል እኔ ምንም አላለውም ከጁ በልቻለሁ ሚል ነገር ተጠቀመ እና በጣም ትልቅ ነገር ነው እኔም እንዳስተውል ያደረገኝ አጥፍቷል ግን የግንኙነቱ ለሱ ያለው ነገር ግን እንዳይበላሽበት ብዙ አልፈረደበትም እንዲስተካከል ቢያስብም አሁንም እንዲሁ ነው ከጅ መብላት ብቻ ሳይሆን ለመብላት ራሱ የተደበ ነገር አለ ለልጅ የምታረገው ለወላጆች የምታረገው ለባል ለሚስት የሚደረጉ ነገሮች ሁሉ ከድርጊቱ ባለፈ ያድራጊው ማንነት ለግንኙነት የሚሰጠው ትርፍ እንዳለ መታሰብ አለበት ይያስባለሁ እና ይሄ በቃ ይታወቅ ነው እንግዲህ ባልና ሚስት ምን ማድረግ እንደሚገባቸው አስቀድሞ ቢያውቁና ከገቡ በኋላ ቢሰሩ ትልቅ የግንኙነት ትርፍ አለው አለዛ ነገር ይሁን ማይሰራም አለ መሰራቱ ለመካሰስ ያበቃል መካሰስ ደግሞ ያ የተፈለገው ነገር አያስገኝም ጥል ግጭት ይመጣና ግንኙነት ይበላሻልና በአሁን ጊዜ ደግሞ እንደምትመለከተው ሚስትም የራሷ ሙያና የራሷ እውቀት ስራ አላት የተግባር እንቅስቃሴ መስመር አላት ባሏም ልክ እንደዛው ነው በቤት እንዲያውም ባልየውም በቤት ውስጥ ተግባር ውስጥ ጣልቃ እንዲገባ ትፈልጋለች ይህንን ነገር ሁሉ አንተ ስራ እኔ እንሰራለሁ ለምን እሷ ሙጭ ስለሆነች ባልየውም ልክ እንደዛ ስለዚህ ሁለቱም ምን እንደሚሰሩ አስቀድመው አስምረው ካልገቡ በዛሬው ቢዝነታቸው ጊዜ ማጣታቸው ያሳበቡ አንደኛው ሌላኛውን ለመክሰስ ይነሳሉ ማለት ነው ይሄ ደግሞ ግንኙነቱን ያበላሽዋል ማለት ነው ስለዚህ የግንኙነታችንን ውበት ተጠብቆ ለመሄድ የተበላሸም ነገር ካለ ለማስተካከል በባልና በሚስት ሊወሰዱ የሚገባቸው ማለት እስቲ ራሳችንን እንመዝን ምናልባት አድማጮች ሐሳብ አስተያየቶቻችሁ የእናንተን ተሞክሮ ጥያቄዎቻችሁንም መላክ ትችላላችሁ እንደዚህ እንዲሆን ያደረገበት ብዙ ምክንያት ሊነሳ ይችላል ለምደው እንደዚህ የሚሆኑት ባልና ሚስት ከተጋቡ በኋላ ተብሎ ለምሳሌ ሁለቱም ያደጉበት የተለያየ ቤት ነው ከዚህም የተነሳ ምን በማን እንደሚሰራ በራሳቸው ወስነው እና በሌላ ከሌላኛው ደግሞ ተጠብቀው አልተነጋገሩም ግን ሁለቱም እኔ የምሰራው ይሄንን ነው ከሱ ወይም ከሷ ይሄን እጠብቃለሁ ብሎ ሁለት ሰዎች ሳይነጋገሩ ይሄን አቋም ቢይዝ የሚስማሙ ይመስላል አንድ እኮ ችግር ይሄ ነው ሁለቱም እኔ ማረገው ይሄን ነው ብለው ያመኑት ያወቁት ያሰቡት ነገር አለ ከሌላው ደግሞ የሚጠብቁት ነገር እነሱ እንደሚጠብቁ አስቀምጠዋል ግን ምን እንደሚሰሩና ምን እንደሚጠብቁ ግን አልተነጋገሩም ስለዚህ ማን ምን ይሰራል ከማ ምን ይጠብቃል የሚል የጋራ ነገር የላቸውም በጋብቻውም ትልቁ ችግር የጋራ ነገር መያዝ አለመቻል ነው ለብዙዎቹ ችግር የሚመጣው ሚስትም ከባሏን ከአባቷ ጋር አገናኝታ ባሌ ሰነፍ ነው ትላለች ባሌ እኮ ኔሳቅ እንዲህ ነው የሚያደርገው እንዲህ ሲሰራ ይቻውቃለሁ እንትን አባቴ እንዲህ ሲሰራ ይቻውቃለሁ ባሌ ግን እንደዚህ አይሰራም ብላ አባቷ የሚያደርገውን ነገር ባልየው ካላደረገው እንደ ስንፍን ይታያል ምናልባት አባትየው ያደረገው ነገር ምን እንደሆነ እንኳን አልታወቀም ልክ ነው አንድ ወንድ ልጅ አባቱ በጣም ኃላፊነት የሚሰማውና ለቤቱ እንደ ባል እንደ ወንድ እንደ አባት የሚሰራ ከሆነ እነዚህ ድርጊቶቹ ሞዴል ሆኖለታል ለልጁ ማለት ነው ስለዚህ ልጁም እንደዛ ያደርጋል ትክክለኛውን ነገር ግን አንዲት ሴት አባቷ የሚያደርገው ነገር እንዳለ ከባሏ ብትጠብቅ አባቷና ባሏ በወንድነት ሊመሳሰሉ ይችላሉ እንጂ በኃላፊነት መንፈሳቸው በእውቀታቸው ብዙ ሊለያዩ ይችላሉ ምናልባት አባትየው እንኳን ተሳስቶ ቢሆን ባል እንዲያርመው አታረግም አባት ያደርገው ነገር እንደነበረ ይሄን ያረጋሉ ለምሳሌ አባትየው ቤቱን ከማይመራበት ቤት የመጣች ሴት ባሏ እንዲመራም ላትፈልግ ትችላለች እኔ ነኝ የምመራው ልትልም ትችላለች ቤቷን ስለዚህ ያልምድ እዚህም ጋር መስቶ ያንጸባርቃል እንግዲህ የዚህ ነገር ዋንኛው ምክንያት አባቴ ቤት ውስጥ ይህንና ያን ይሰራ ነበረ ባሌ ግን እነዚህ ነገሮችን አይሰራም ከኔ ይጠብቃል ስትል በቃ እንደዚህ ያደርጋል ብዬ ማላስብም ትላለች ጥበቃዋን አታገኝም ስደመድም ስንፍን ነው ትላለች ልክ እንዲሁ ባልየውም ደግሞ ከእናቱ ጋር እያገናኘ ሚስቴ ሰረፍናት ይላል እናቱ ያደረገችውን ነገር ታደርግ የነበረውን ነገር እንድታደርግ ከሷ ጠብቆ አለማግኘቱ ስንፍናዋን ነው የሚያሳየው ምናልባት እዛም ጋር አሁን
የባለነት እና የሚስነት እናትነት እና አባትነት ነገር እኔ ቋሚ መስመር ያለ ይመስለኛል። ይሄ ነገር በየትኛው መልኩ ምንጋጭበት ነገር ነው አይመስለኝም። ስለዚህ እነዚህ ተጋቢዎች የሁለቱ ወላጆች ያደርጉ የነበረውን ነገር ያደርጉ የነበረበትን ምክንያት ግን አያውቁም። ሲደረግን አይተዋል። የተደረገበት ምክንያት መታወቅ አለበት። በትክክል የሥራ ክፍፍል አድርገው ባል የባልን ነው ሚስት የሚስትን ነው የሚሰሩት። አንዳንድ ባል የሚስትን አንዳንድ ሚስት የባልን ሚና የሚጫወቱበት ብዙ ቤት አለ። ይሄ ልጆቻቸው ጋር የሚያመጣው ሌላ ተጽዕኖ እንዳለ መታሰብ አለበት። ስለዚህ አንዱ በተለያየ ምክንያት ማድረግ ያልቻለውን ሌላው እያደረገ ይቀጥል ብሎ መደምደምም የለበትም። ምን እናድርግ? ለራሳቸው ታይናገሩም እንዴ? እሷም አባቷን እሱም እናቱን ብቻ ማውቃቸው በጋብቻ በሰላም አያኖራቸውም። በልኛ በእኛ ጋብቻ ምን ማድረግ እንዳለብን እንነጋገር ብለው በእነሱ ሁኔታ ኃላፊነቶቻቸውን ሊወስዱ ይገባል። አለዚያ በወላጆቻቸው ተግባር አንዳቸው ሌላኛውን እየመዘኑ አንዱ ሌላው ኃላፊነት እንደማይሰማውና ማሰብ እንደማይችል ሰነፍ ነው ብሎ መደምደም ልክ አይደለም፣ ለጋብቻውም መፍትሄ አይሰጥም። ለዚህ ነው እንግዲህ የቅድመ ጋብቻን ምክር ማንኛውም ተጋቢ ማግኘት አለበት ብለን እናገረው። ከማግባታቸው በፊት ስለ ጋብቻው ዓለም ከወዲሁ ግንዛቤ ማግኘት አለባቸው። አለዚያ ችግር ይፈጠራል ማለት ነው። ሞዴል ካልሆነ ቤተሰብም ከመጡ ትክክለኛ ያለው ነገር ማይተው ከሆነ ዛሬ እንዲያስተካክሉ፣ ትክክለኛ ነገርም ደግሞ አይተው ከሆነ ለዛሬ ጋብቻቸው የጋራ እንዲያደርጉት የምክር አገልግሎት ቢያገኙ በጣም ጥሩ ነው። የትላንትና የነገውን ህይወት ለማገናኘት ዛሬ ላይ ሰው ስራ መስራት አለበት። ትላንት ያደጉበት ነገ በጋብቻ የሚኖሩበት ህይወት ሁለት የተለያዩ ነገሮች ናቸው። ግን ዛሬ ላይ ትላንትና ነገን ሊያስታርቁ የሚችሉ ከሁለቱም ቤተሰቦች ወጥተው የራሳቸውን ቤት በኃላፊነት እንዲይዙ የሚያስታርቁ ስራዎችን ሊሰሩ ይገባል ማለት ነው። አለዛ እንደው ግልጽ ለመናገር ማናችንም በወላጆቻችን እጅ አድገናል። የሁላችንም ወላጆች ግን አንድ አይነት አይደሉም። ባልና ሚስት ያደጉበት ቤት ያሳደጓቸው ወላጆች በብዙ መልኩ ይለያያሉ። የተለያዩ ሊሆኑ ይችላሉ ብቻ ሳይሆን ይለያያሉ። ስለዚህ አንደኛው ከሌላኛው ያለውን ልዩነት ካወቀ አንድ የማድረግ ነገር መሆን አለበት። አንድ አይነት እንኳን ቢሆን የአንድ አይነት ነገሩ ተስማምቶ ወደ ራሳቸው ጋብቻ ላይ ያመጡ ይገባቸዋል። ይሄ የወላጆች አኗኗር በእኛ ላይ ተጽዕኖ እንደማያመጣ ማሰብ የለብንም። ላያመጣ አይችልም። የወላጆች አኗኗር እኔ ላይ ተጽዕኖ አያመጣም ብሎ ማሰብም አለብን መካድም የለብንም። እንደዚህ ካሰብን አለመብሰል ነው። ወደድንም ጠላንም ያደግንበት ቤትና ያሳደጉን ሰዎች የህይወታቸው የፕራዮሪቲያቸው የተግባራቸው ተጽዕኖ እኛ ላይ የሚያመጣው ተጽዕኖ እንዳለ መታወቅ አለበት እና የበሰሉ ሰዎች ከሆኑ በግልጽነትና በእውነተኝነት የየግል ጥበቃቸውን ተነጋግረው መስማማት ባለባቸው ነገር ተስማምተው ከዛ ወደ ጋብቻው ሲገቡ ተፈጥሯቸውም በሚሰጣቸው አቅጣጫ በተነጋገሩበትም ደግሞ ኃላፊነት ተግባርን ሊሰሩ ይገባል ማለት ነው። እንግዲህ እነዚህ ነገሮች ከየት መጣ? ሰዎች ለምንድን ነው እንደዚህ የሚለያዩት? በጋብቻ መካከል የድርሻቸው መለያየት ለጋብቻው አደጋ ሊፈጥር የቻለበት ምክንያት ምንድን ነው የሚለውን ደግሞ ቀጥሎ እናያለን። እሺ፣ አሁን ይሄ የወላጅ ተጽዕኖ በሰዎች ላይ መኖሩ ግልጽ ነው። ማለት ተጽዕኖ ሲባል ብዙ ጊዜ በኔጌቲቭ ነገር ይታያል። ማለት ተጽዕኖ የትልክ ተጭኖ የቀጡ ነጻነት ነፍገው ምናምን አይነት ተብሎ ይታሰባል። በሱ ሴንስ አይደለም፣ ግን ወላጆች የሄዱበት መንገድ እንትን ያ ልጆች ላይ በአንድም በሌላም ሲደገም ይታያል። ቅድም ያነሳው ነገር አለ። አሁን አንዳንድ ሰው እንደ አባቷ እንዲሆን ባሏን ፈልጋ ወይም እንደ እናቱ እንድትሆን ሚስቱን ፈልጎ ሲያጣ ወይም ሳይሳካ ሲቀር የሚሰማው ነገር አለ እና ይሄኛው ነገር ቢበዛ መተቸት ነው። እሱ እኮ ሰነፍ ነው፣ እሷ እኮ ሰነፍ ናት አይነት ወይም እንትን ነው አይነት ነገር ነው። ግን በግልባጩ እኔ ማልክ ነኝ የሚለው ነገር ደግሞ አለ። አባቱ ሲያረጉ ስላላየ የማይደረግ የሚመስለው፣ እናቷ ሲያረጉ ስላላየች የማይደረግ የሚመስላት። ወደ ሌላው ሰው አይደለም። አሁን እሱ አላረገልኝም አንደኛው ነገር ነው። እኔ አይጠበቅብኝም ብሎ ማሰብ አለና እሱስ ላይ አሁን አንዳንድ ሚስቶች እንግዲህ እናቶቻቸው ስላላዩ ከእናቶቻቸው ስላላዩ ሊሆን ይችላል ምንም በቃ እንደማይጠበቅባቸው ያስባሉ። አንዳንድ ባሎችም ከአባቶቻቸው ስላላዩ ሊሆን ይችላል ምንም እንደማይጠበቅባቸው የሚተዋቸው ነገሮች አሉ። እና ሚስት አንተ እንደዚህ አርግ ብትል ወይ ባል እንደዚህ አርግ ቢል ገና ምንድን ነው ብለው በጣም እንትን የሚሉ
ايهنن يا يهو لمد عدلم يمرا كموديل فاميلي كون بتمطا قوتش تبلو بالنا ميست كتليا يي بوتا متاچون اسبو ايه نجر مقمطنا ايه متتوق مشالبت لذي كونو ايتو سلالمتو زي ما هرغوت ايتو على ممطاتاچو لك اندو ندي اسبي ادرغاچوال ازي ادرغوتم تساسات كبتلون بتلاتم ايسمام لمن ايتو سلالمتو ليلام چمربت ልጆቻቸው እንዴት ሊኖሩ ነው? በደማም ብቻ አንድ ስቴፕ ደሞ ስታረገው በቃ ጭራሽ ይሳከራል የሚባል ነገር መኖሩንም አያውቁም ማለት ነው። ምን ማለት ነው? ለመባባል ደርሳልና እኔ ለዚህ ነገር በዋንኛነት ተጠያቂ ማረገው እናትና አባቷ በሴትነት ለሚስትነት ለእናትነት የሚሆን ነገር ሳያሰለጥኗት ካሳደጓት متازي لبالوا بقى طاطا نو متفطرو شجر نو متفطرو يباليو قامي مكرال تون تشلالچ معنات لك انديو وندوم بادگبيت بيتنا باسادگوت بيتسوج مكاكل بتككلنيا ملكو اند وند اند بال اند ابات انديون اسبو كالا سادگوت بزنيو بمسرتوت بيت مكاكل لميستو بقى يواستنا ماطات يسغات كل منچونال معنات ይሄ ነገር ከየት መጣ ሲባል እናትና አባት ሊሰሩ የሚገባቸው ነገሮች አለመሰራታቸው ለዚህ ጋብቻ ችግር ይፈጥራል ማለት ነው። የዚህ ጋብቻ ችግር ደግሞ አስተዋጭ ከሆኑ እሱን አስተካክለው የጋብቻ ስርዓት ምንድነው እንደባልና እንደሚስት ለመኖር ለጤናማ ጋብቻ ምን ያስፈልጋል ተብሎ ማንበብ ሊሆን ይችላል መማር ሊሆን ይችላል ሞልቷል ብዙ አማራጮች። እዛ አርገው ነገሮች ወደራሳቸው አርገው የወላጆቻቸውን ስህተት ወይም ደግሞ ወላጆቻቸው እነሱ ላይ ሳይጨምሩ ሳያሳድጉ ያመጣቸው ነገሮች በማረም ጋብቻቸውን ካላስተካከሉ ልጆቻቸውም ይበላሻሉ ማለት ነውና ትውልድ ተሻጋሪ ቤተሰብ ስታስብ በወላጆች የታየው ስህተት ባንተ ሳይደገም በጋብቻው ዓለም መሆን ያለበት ነገር ደግሞ እንዲሆን ራስን አሰልጠነ በማድረግ ለልጆች ሙሉ ምሳሌ ወይም ሞዴል የሞና ነው መኖር አለበት። ይሄ ከተደረገ ቀደም አንተ ያልከው ስጋትም እንወጣለን ማለት ነው። ትቀጥል? አዎ። እንግዲህ ኬት መጣ እንደዚህ ለምን ሆኑ ይሄ ልዩነት ከተባለ ብዙ እናነሳቸው እንችላለን። እንደ ምክንያት ኬት መጣ ለሚለው ሐሳብ ባነሳ እኔ በዋንኛነት በአንሳት እንደ ምክንያት ማነሳው ስለ ወንድነትና ሴትነት ካላችሁ የተለያየ ግንዛቤ ወይም እይታ የመጡ ችግሮች ብዙ ናቸው ይያስባሉ። ምንም ጾታ የለሽ ማህበረሰብ ይመፍጠር አጀንዳ ያላቸው ብዙ አካሎች አሉ። ጾታ የጾታን ልዩነት በቃ ማንሳት የማይፈልጉ ጾታ ልዩነትን እንዳታስብ የሚያደርጉ ምክንያቱም ሚነሳው ነገር እዛ ጋር ነው። ሰው ሲወለድ ሰው ቢሆንም ጾታውን ለይቶ ነው የሚመጣው እና መሰረታዊ ነገር ማለት ነው ስትወለድ ጀምሮ እስክትሞት ድረስ በቋሚነት ካንተ ጋር የሚኖረው ጾታ ነው እና ይሄንን ተፈጥሯዊ ምክንያትንም ከመረዳት ይጀምራልና እንግዲህ በጋብቻ መካከለም በኑሮም በወላጆችም በሙያይም ከማቆ ነገር የተነሳ የባል ስራ የሚስት ስራም ይባሉ ድርሻዎች አሉ። የጋ ጾታው ምንም ልዩነት እንደሌለው ታስቦ የቤቱን ሁሉ ነገር በየተራ ማድረግ ሳይሆን በቋሚነት ባልየውም የባልነቱን ሚስትነቱን የሚስትነታቸው በቋሚነት የሚተገብሯቸው ኃላፊነትና ስራዎች አሉ። ምናልባት ገዛ የሚባለው ነገር የሚመጣው ተጠያቂነትን ከወሰዱ ኃላፊነት ከወሰዱ በኋላ ያንን ኃላፊነት እንዲወጡ ሌላውን እርዳታ ነው። ይሄ ኃላፊነት ነው ብዬ ባልኩት ነገር ሚስቴ ብትረዳኝ ኃላፊነት ተወጣ ማለት ነው። ሚስትም ምንም ምን ምን ይሄን ድርሻ ነው በምትልበት ጊዜ በዛ ጉዳይ ተጠያቂነት መስላላት ችግር ካለው ድካም ወይ ፍላጎት ካለ እርዳይ ነው። እርዳታ በፈቃድህ ነው በግዴታ አይደለም። ነገሮችን ቀላል የሚያደርገው የባል የሚስት የሚባለው ድርሻ መውሰዳቸው ነው። ስለዚህ ይሄ ነው ምናልባት ይሄን ምን አዛባው ለምን ጥያቄ መልስበት ሴቷ ባላት የትምርት ቤትና የከምትገናኛቸው ሴቶች ወይ ጓደኞቿ ጋራ ከምትታያቸው ሴቶች ተነስተ ራሷን ከተረጎመች በትምርቴ በሙያዬ ይሄ ከዛ ጓደኞቼም ብላ ለራሷ ትርጉም ስትወስድ ወይም በሌላ መንገድ ደግሞ ለሴትነቷ
ከሃይማኖቱ አቋም ሃይማኖታዊ ሆነ ትንታኔ ሰጣ የሴትነት ድርሻዋን ለመውሰድ ራሷን በተረጉም እነዚህ ሁለት ትርጉሞች በጣም የተለያዩ ናቸው። በትምርትህና በጓደኞች ራስን መተርጎም ያስተታል። ምን አይነት ጓደኛ ነው ያለ? እንዴት ተማርከው? ስትማርም ሊያስብከው ይባላል። እኔ ይሄን ነገር አይቻለሁ። ስለዚህ ሚስቶች ራሳቸውን ሲተረጉሙ በትምርትና በስራቸው ሁኔታ አይተው ነው ወይስ ተፈጥሯቸውን አይተው ነው ወይስ ስምነታቸውን አይተው ነው? ወንዱም ልክ እንደዚሁ ካለው ትምርት ተነስተ ሃይማኖት አቋሙ ተነስተ ራሱን በተለያየ መንገድ ሊተረጉም ይችላል። ምናልባት የኔ እይታ አንድ ነገር ማነሳ ራሳቸው በተለያየ ነገር ከሚተረጉም ሰዎች ይልቅ በሃይማኖታቸው በእምነታቸው በመንፈሳዊ እይታ ራሳቸው የተረጉሙ ሰዎች ይልቅ የተሻለ ጋብቻ ይወታላቸው እላለሁ። ብዙዎችንም አይቻለሁ። ምክንያቱም እምነት በእምነት ውስጥ መንፈሳዊ ባሉ የምታረጋቸው የማይነቀነቁ እንትኖች አሉ፣ ዋና ነገሮች አሉ። እዛ ውስጥ ደግሞ ስትል ያለ መታዘም ፈቅደን ያለውና እሱን ስትፈጽም አንደኛ ኃላፊነትን ትወጣለህ፣ ሁለተኛ ሌላኛውን አትበድልም አታጠቃም። ለዛ ያለህ ለእምነት ያለህ ቋሚ አስተሳሰብና እይታ ህይወትህንም ጤናማ ያደርገዋል፣ ግንኙነትህንም ልክ ያደርጋል፣ ፍሬዎችህንም ልጆችህንም ጥሩ ሊያደርግ ይችላልና እኔ ባልም ሚስትም ጾታቸውንም ሊሆን ይችላል ባልነትና ሚስትነታቸውን የተረጎሙበት አካሄድ እንደገና መታየት አለበት ይያስባሉ ወይም ደግሞ ራሳቸውን ሊመዝኑበት ይገባል ይያስባሉና ስለዚህ የወንድነትና የሴትነት ፍልስፍናቸው በጋብቻ ለሚጠበቀው ነገር ተጽኖ አርጎባቸዋል። ስለዚህ እንዴን የተረጎሙት በወንድነቴ ነኝ ወንድ ነኝ ስወለድ ሳገባ ባል ነኝ ስወልድ አባት ነኝ። ወንድ ከሴት ይለያል። ሚስቴም ስትወለድ ሴት ናት፣ ስታገባ ሚስት ናት፣ ስትወልድ እናት ናት። ወንድ ከሴት ባል ከሚስት እናት ከአባት ይለያያል። ኃላፊነቱም ስብዕናውም ፕሪንሲፕሉም ሁሉ ነገር ይለያልና ሁለት የተለያየ ነገር ያላቸው ሰዎች ለአንዱ ህይወት የሚሰጡት ትልቅ ነገር አለ። እዚህ ጋር እንደውም በደንብ አንድ ነገር ተናግሬ ባሰምርበት አንድ ነገር በደንብ ማወቅ አለባችን። የልዩነታችን አቅም ልዩነት ማለት በጾታ ጭምር ባስተዳደግና በእውቀትም ሊሆን ይችላል። የልዩነቶቻችን አቅም ለግንኙነታችን ትርፍና ጥቅም ብናውለው በጣም ጥሩ ነው። የልዩነታችን አቅም ለግንኙነታችን ማፍረሻ ከምንጠቀመው የልዩነታችን አቅም በተፈጥሮ ያገኘነው ወንድ ሴት የሚለው እውቀት ሊሆን ይችላል፣ ችሎታ ሊሆን ይችላል። በወንድነት በሴትነት ውስጥ ያሉ የተጠቀጠቁ ነገሮች አሉና ለግንኙነታችን ትርፍ ብናውለው ይሄ ለጋብቻው ትርፍና ጥቅም ብናውለው በጣም ጥሩ ነው። እንደዛ በመኖርበት ጊዜ ተባብረን ስለምንኖር ሙሉ ህይወት ይኖረናል። አሁን ግን ልዩነታችንን መፎካከሪያ ግን ስናደርገው አንተ ሳንቺስ ለመባባል ካደረግነው መፎካከር ደግሞ ለውድቀት ነው። ማንም በጋብቻው ዓለም በሩጫው ዓለም አሸናፊ ይኖራል፣ በእግር ኳስም አሸናፊ ይኖራል፣ በምንም አሸናፊ ሊኖር ይችላል። በጋብቻው ዓለም ግን ተሸናፊና አሸናፊ ሆነህ አትኖርም። አብረህ ተሸንፋለህ፣ አብረህ ታሸንፋለህና ጊዜ ካለ ትንሽ ላላገቡ አነሳለሁ። ጊዜውን እንዳንተ ደስ እንደጋ ደግሞ እሺ። ምናልባት አይ ጥያቄ እንኳን የለኝም። ስለዚህ እሱን አንሳና የአድማጮችን ሀሳብ መጨረሻው ላይ አንድ ላይ አያይዤ ላንሳ። እሺ እንግዲህ ላላገባችሁ ሰዎች፣ ወደ ጋብቻ ለምትገቡ ሰዎች አግብታችሁም ሰላማዊ ህይወት እንድትኖሩ ያደርጋችኋል። እንደገና ደግሞ በባልነትና በሚስትነትም ደግሞ ረክታችሁ ሙሉ ህይወት እንደኖራችሁ እየተሰማችሁ ህይወታችሁን ማጣጣም ትችላላችሁና ሁለታችሁም በጋብቻ መካከል ስላለው የባልና የሚስት ድርሻ ተነጋገሩ፣ ጠይቁ። ስነጋባ ምን ተጠብቂያለሽ? ምን ተጠብቃለህ? ምን እንደምታረገው ምን እንደምታረጊው? የባል ድርሻ ምን እንደተያለሽ? ከዘመናዊነት ከሃይማኖት ከልምድ ከምን ይመጣና የተዝበራረቀ ሐሳብ ሊመጣባችሁ ይችላል። ግን ከለመዳችሁት መሆን ወዳለበት ግን ደደርሱ ያደርጋችኋል። ከለመዳችሁት ከመሰላችሁ ከምታቆት ከተባላችሁት ወጣችሁ መሆን ወዳለበት እንድትመጡ ያደርጋቸዋል መነጋገራችሁና ምን ቢያንስ ምን ማድረግ ይችላላችሁ? ሁለታቸውም እንደሚጠብቁ ጽፈው ቢመጡ፣ ምን ምን ማድረግ በጋብቻ መካከል ኃላፊነት እንዳለባቸው ጽፈው ቢመጡ፣ ማን የምን ኃላፊነት እንደሆነ እንደሚጠብቁ። እንግዲህ ለመተራረምም እኮ መሳሳትን መታወቅ አለበት። ስለዚህ ሁለቱም በጋብቻው የባልና የሚስትን ድርሻና ተግባር አስቀድሞ ይህን ነገር ቢያደርጉ ከዛ ባደጉበት ቤት እናትና አባታቸው ሲወጡ የነበሩበትን ኃላፊነት ሲያደርጉ የነበሩትን ነገር ቢያነሱ በጋብቻ መካከል በይሄ መደረግ የሚገባውን ነገር ለማድረግ ቢስማሙ
እኔ እንደዚህ አልጠብቅም አይጠብቃል እንዲማ ማረግ አለበት እንዲን ያየሁት እንዲ ነው መሆን ያለበት የሚለው ነገር ሊያመጡ ይችላሉ ማለት ነውና እነዚህ ሰርታችሁ ከገባችሁ በጋብቻችሁ መካከል ግጭትን መቀነስ ብቻ ሳይሆን የጋብቻውን ማላማ ማስፈጸም ትችላላችሁ ትርጉም ያለው የጋብቻውትም ይኖራችኋል ማለት ነውና እውነተኛ ጋብቻ ከሆነ የምትፈልጉት በጋብቻው ስላለው ድርሻ ሳትጋቡ ተነጋገሩ ስትጋቡ ፈጽሙ የሚለው መልእክቴ ነው ማለት ነው። እሺ እንግዲህ ላላገቡ ሰዎች ማስተላል አድማጫችን ድጋሚ መልእክት በመላክ ከዚሁ ከጦሪያዶች አካባቢ ያላኩልን አላገባሁም አሁን ከመናየው ስተት መማር እንችላለን የራስን ድርሻ መስራት መተሳሰብ አስፈላጊ እንደሆነና ስለ ፕሮግራማችን ሐሳብ ሰጥተውናል እና መሰግናለን። ሌላ አንዳድማጭ ደግሞ የኔ ሚስትልክ እንደ አባቷ ነህ ትለኛለች አለና አያይዞ እንግዲህ ራሷን ከፍ ከፍ ታረጋለችውን ክፉ ታረጋለች እንግዲህ ከፍ ነው ይያስባለሁ እና እሷን እንደ አባቴ ነህ ትለዋለች ከዛ ደግሞ ራሷን ከፍ ከፍ ታረጋለች ስለዚህ እናቷ አባቴ ይወላ ከፍ ከፍ ይሉ ነበር እንደማለት ይሆን አንዳንዴ እንደዛ ከፍ ከፍ ምናምን የሚባለው ነገሮች ሰው ላይ እንደዚህ መስፈፍ ምን ጥቅም እንዳለው እንደዛ ነው የሆነ ራሱን ከፍ ከፍ የሚያረግ ሰው የሆነ ሰው ላይ አጨንቅም ግን እንዲያው የሆነት እንዲያው የሆነ ሰው ላይ እንደዚህ ከበላይ ሆነ እንትን ለማረግ እኔ ግን በጣም እንትን ለኛ እንዲያው ስታስበው ራሱ እንትን ያረጋልና ያው ከሌላው ጋር በተቻለ መጠን ለማሳደግ መሞከር አብሮ ለማደግ መንቀሳቀስ በጣም ጥሩ ነው ሌላው ሰው ላይ ግን ከፍ ከፍ ብሎ ለመጫን ማሰብ እኔ እንዲያው አንዳንዴ ሰዋዊም ባህሪ አይመስለኝም ቅርታና ግን አልመጫችን ስለላኩልን ሐሳብና መሰግናለን አባቷን መምሰሉ ጥሩ ነው ግን ያው ባሏም መሆኑን ደግሞ መርሳት የለባትም አንዳንዴ አባቱን የፈለከውን ነገር ልጠይቅ ትችላለህ ከባል ጋር ግን ሲሆን ያ ጥያቄ ባል መጠየቅ ላይ ኖርበት ይችላል ይሆናል አንደርስታንዲንግ የሚታለፍ ነገር ሊኖር ይችላል እሺ ሌላ አንድ አድማጫችን ደግሞ በመደወል ካነሱት ላንሳና እኛ ቤትም እንዳነሳችሁት አይነት ነገር አለ እኩል ብንጋባም ጫና ያለው ሚስት ላይ ነው ግን ያነሳችሁት ሐሳብ አስተማሪ ነው ብለውናል ሴት አድማጭ ናቸው የደወሉልን አው ሴት አድማጭ ናቸውና ያው ጫና አለ ተብሏል እንግዲህ አሁን ሚስቶች ጫና እንዳለባቸው ይስማቸዋል እንትም ጫና ይኖርም ይሆናል ጫና ካለ ግን መተጋገዝና ማቃለል መረዳዳቱ በጣም አስፈላጊ ነው ምናልባት እኮ መስመሩን አርገው መተጋገዝን ራስኩ ቫልዩ መታረጋው ድርሻንም ስታቅ ነው አገዘኝ ምልህ እኮ ነው አንተን ማረግ ያለብኝን ስለማቅ አንተም የመጣው በቃ ማድረግ የሚገባውን ነገር ለማድረግ እገዛ ያስፈልገዋል ስላልክ ነው አንተም ለኔ ያለህን ሐሳብ ያሳያል እኔም አንተ ያረከውን ነገር ዋጋ ሰጠዋለሁና ማገዝና ኃላፊነት ለዩ ኃላፊነት በቃ ምንም በቃ መወጣት አለብህ ነው እገዛ ደግሞ የግንኙነት ይዘት አንደኛው በሌላኛው ህይወት እየገባ የሌላኛው ሰው ተያቀላል ማለት ነው ግን ሁለቱም የየራሳቸው የሚጠየቁበት ኃላፊነት አለ ማለት ነው አዎ ጫና አንዱን እስኪያ ጎብጠው ድረስ ዝም ማለትም በእውነት ጤናማነት አይደለም አንዳንድ ሰው ወይ ባል በጣም ሲለፋ ያያየች ቁጭ ምትል ሚስት ወይ ሚስቱ በጣም ስትለፋ ያያየ ቁጭ ሚል ባል እንዴው እንዴት ይችላልስ ለምንስ እንደዛ ያረጋል እንዴ መሆን የለበትም ጫናውን ማቅለል እሷም ላይ እንዲቀል እሱም ላይ እንዲቀል ወይም ደግሞ ጫናም ካለ ሁለቱም እንዲሸከሙት እንዴው በመሸ ጫናውን አጥፍቶ አቅል በቃ እንዳይኖር አርጎ ማጥፋት ከተቻለ በጣም ጥሩ እንዳይኖር ማረክ ካልተቻለ ግን ቢያንስ ሸክሙን መተጋገዝን በጣም ጥሩ ነው ግን እንዳልከው ግን ያላፊነት መንፈስና ስሜቱን በጣም ያስፈልጋል ሌላ አድማጫችን ደግሞ ይዞት አድማጫችን ናቸው የኔ ተጠጥንድ ወይም በየህይወት አጋሬ እና እርስ በርስ እንደሚከባበሩ እንዲሁም ደግሞ የሚያደራረጉትን እንደሚደናነቁ በመጥቀስ በጣም ይሄን ካሉ በኋላ እርስ በርስ በማነጻጸር በፍጹም አናስብም ኃላፊነቶቻችንን ሁለታችንም እንወጣለን የምናደርገውን ማንኛውንም ነገር ስናደርግ ለራሳችን ደስታ ብለን እንደምናደርገው እናምናለን እናስባለን እናመሰግናለን ብለው መልእክታቸውን ልከውልናልና እንደዚህ አይነት ምላሽም ሲሰጥ ጥሩ ደስ ይላልና እንግዲህ ዛሬ እንደዚህ ሆነላችሁ እንደዚህ ሆነችላችሁ የተዳራጋር ሚስት ባል ያላችሁ ሰዎች እንደዚህ ነህ እንዲነሽ ብላችሁ ደግሞ ንገሩና ንገሯትና የበለጠ ደግሞ ዛሬ በቤታችሁ ተጨማሪ ቅለት
ምንድነ ውጥር ያለ ነገር ካለ የበለጠ ማርገብ የጥሩ ነገር ካለ የበለጠ ማሳደግ እንድትችሉ ይሄን መልእክት ማስተላለፍም ጥሩ ነው ብዬ አስባለሁ። እናልባት እንደ አንድ ዩቲዩብ ላይ የባል ስፍራና ስህተት የሚስት ስፍራና ስህተት የሚል አለ። ስፍራቸውን ሲጠብቁ አይሳሳቱ፣ ከተሳሳቱ ስፍራቸውን አልጠብቁም ማለት ነውና ባሎች ስፍራዬና ስህተቴ ብላችሁ ስፍራን ብትጠብቁ ከስህተት ትወጣላችሁ። ሚስቶችም ልክ እንደዛ እዚህ በህይወት ሰቤት የዩቲዩብ ቻናል ላይ ያገኙታል 49 ቁጥርና 50 ቁጥር ላይ ማለት ነው። በ0923975454 ላይ አጭር የጽሁፍ መልእክት በ0923975454 ላይ እንዲሁም በትደውሉ 011559151 011553606 እና 011553608 ላይ ሐሳቦቻችሁን መቀበል እንችላለን። እነዚህ ነገሮች በቤታችሁስ ምን ይመስላሉ? አንዳንዴ እንግዲህ የባሎችም የሚስቶችም ብዙ ኮምፕሌን ማለት ቅርን ተሰኝተው በትዳራቸው ያለውን ክፍተት ለሌላ ሰው የሚናገሩበት እንደው ባይናገሩትም እንኳን በልባቸው እሱ እኮ እንዲያረግም እሱ እኮ እንዲያታረግም የሚሉ እኔ ብቻ እንደዚህ የሚሉበት ብዙ ነገር አለና እሱን እንዴት አልፋችሁታል? እሱን እንዴት በየትኛው ጉዳይ እንደዚህ ብላችኋል? የእሷ የኔ ያላችኋቸው ነገሮችም ካሉ ልትልኩልንና ልታካፍሉን ትችላላችሁ። ያለፋችሁበትን መንገድና ዘዴም ጨምር ማለት ነው። አብራችሁኑኑ